ሰላም ጤና ይስጥልኝ ውድ ጓደኞቼ። ጓደኞቼ ዛሬ ቡና አፍልቼ እየጠጣሁ ነው። ቡና ያፈላሁ ደግሞ የታሸገ ቡና ገዝቼ ነው። ለምን አልቀላሽም እንዳትሉኝ እና ውድ ጓደኞቼ ይሄ ተበላሽቶ እንደገና ጀምር ያለው እና ሰብስክራይብ አድርጉኝ። ያው በቡና ልጀምረው እስኪ ቪዲዮዬን ብዬ ነው እላቸዋለሁኝ። እና ጓደኞቼ ምንዳዚ ያለ ምንዳዚም ከፈለጋቸው እኔ 11 ሰዓት ላይ ሁልጊዜ ቡና ካልጠጣሁኝ ስራ አልሰራም። ከኢትዮጵያ መጣሁት ጀበና አይነት እላችኋለሁኝ። ቡና ግን የኢትዮጵያ ቡና ነው። ታሳያችሁ ማፈላው ቡና የታሸገ ቡና ነው። ይሄው ይሄን ነው የምጠጣው ቡና። ኢትዮጵያ መሆኑን በደንብ ይወሽ። እና ጓደኞቼ ይህን ይመስላል። እኔ የማሳልፈው ጊዜ እረፍቴን ቡና እየጠጣሁ ነው። ላይክ ሰብስክራይብ በማድረግ ቤተሰብ አድርጉኝ እላቸዋለሁ። ከእንደገና አዲስ ጀማሪ ነኝ። ዋን ኬ ከገባሁ በኋላ ፓስዋርድም ኢሜልም ስለጠፋብኝ እንደ አዲስ ጀምሬ ያለሁና ያው እንግዲህ የበፊት ጓደኞችም አዲስ ጓደኞችም ሰብስክራይብ ላይክ በማድረግ ኮሜንት በማድረግ ቤተሰብ ሁኑ። ቡናውን እየቀዳው እስኪ ላሳያችሁ። በጣም ነው ያው በጣም ነው የሚያምረው። ቡና የተፈጨ ቡና ስለሆነ ነው እንጂ ያው የሀገራችን ቡና ነው የምጠጣው እላቸዋለሁ። ከፊላ ሪፍት ሆ ታል እንዴና ክሊዶ እንዳጅ እና ጓደኞቼ ላይክ ሰብስክራይብ በማድረግ በዚህ ሆኑ። እኔም ቡና ልጠጣ። በጣም ነው የተናደድኩት፣ በጣም ነው የተናደድኩት። ያው ታውቁታላችሁ፣ ግን ማለት ብዙ ጓደኞች አፍርቼ ነበረ። መጫወትም አለ ጨዋታ አለ ምን አለ፣ ግን እንደ አዲስ ደግሞ ጓደኛ መፈለግ በጣም ነው የሚያናድደው። ቢሆንም ግን ከስራ በኋላ እኔ እንደ እጫወታለሁ፣ እዝናናለሁ። ዩቱብን ይከፍለኛል፣ ብር ይከፍለኛል ብዬ አይደለም የጀመርኩ። ምንም አያናድደኝ፣ ምንም እንትን አላልኩትም ማለት ነው። ያው ቢጠፋ ግን እዛ ግሩፕም ላይ እንደገና ደግሞ ዩቲዩብ ላይ ብዙ ነገር በቃ ሀገራችንን እናስታውሳለን፣ ብዙ ችግራችንን እንካፈላለን። ያን ያንን ነገር ደስ ስለሚለኝ ነው እንጂ እኔ ዩቲዩቡ ገና ይከፍላል፣ ሊከፍልም ላይከፍልም ይችላል። ብዙ ጓደኞቻችን ራሱ መሆን የሆነው እንኳ ያልተከፈሉ አለ፣ አመትም ሆኖ ማለት ነው። በጣም ያደክማል። ግን ከዛ በላይ ደግሞ ቤተሰብ ማፍራት ጓደኛ ኢትዮጵያዊነታችንን ያሰባስበናል። ያን ያንን በጣም ነው የሚያስደስተኝ እላችኋለሁኝ ጓደኞቼ። ባይ በድጋሚ ወይ ዶና ምንዳዚ እየበላሁ ነው ቡና ልጠጣ። ባይ ባይ።